አክብሮታዊ ሰላምታችን በእያላችሁበት ይድረስ የተወደዳችሁ የኢትዮ ሚዲያ ቤተሰቦች። የዕለቱን መረጃዎች ይዘንላችሁ ቀርበናል። ቀጥለው ይቀርባሉ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የግብጽ ከፍተኛ ባለስልጣናት በኢትዮጵያ ላይ ወታደራዊ እርምጃ እንዲወሰድ መጠየቃቸው ተሰምቷል። በእስራኤል የአይሁድ ክብረ በዓል በተፈጠረ መጨናነቅ በርካቶች ተረጋግጠው ሕይወታቸው ማለፉ ተገልጿል። የአውሮፓ ህብረት ለኤርትራ ሊሰጥ የነበረው ድጋፍ ለሌሎች ሀገራት እንዲሰጥ መጠየቁ ተሰምቷል። የግብጽ ከፍተኛ ባለስልጣናት በኢትዮጵያ ላይ ወታደራዊ እርምጃ እንዲወሰድ መጠየቃቸው ተሰምቷል። ሁሉም የአረብ ሀገራት ከግብጽ ጎን እንዲሆኑ ጥሪ አቅርበዋል። የሀገሪቱ ፓርላማ በህዳሴው ግድብ ዙሪያ በቀጣይ ስለሚወሰዱ እርምጃዎች አስቸኳይ ስብሰባ ያደርጋል ተብሎ ይጠበቃል። በህዳሴው ግድብ የኢትዮጵያ መንግስት በያዘው ጠንካራና በማይለወጥ አቋም ተስፋ የቆረጠችው ግብጽ የናይል ውሃ ጥቅሜን ማስከበር የምችለው በወታደራዊ እርምጃ ነው በማለት በከፍተኛ ባለስልጣኗ በኩል አስታውቃለች። በቅርቡ የሀገሪቱ ፕሬዝደንት አልሲሲ በህዳሴው ግድብ ምክንያት የግብጽ ውሃ ላይ አንዲት ጠብታ የምትቀነስ ከሆነ የምንወስደው የአጸፋ እርምጃ ከኢትዮጵያ አልፎ ለአካባቢው ሀገራት ይተርፋል ማለታቸው ይታወሳል። ጨምረውም ፈጣሪ የሰጠንን ውሃ ማንም አይከለክለንም፣ ውሃ ወደኛ እንዲፈስ ያደረገው ፈጣሪ ነው፣ ፈጣሪ የሰጠንን ውሃ እከለክላለሁ የሚል አካል ካለ ይሞክር በማለት አስፈራርተዋል። በዛሬው ዕለት በወጣ መረጃ ደግሞ የግብጽ ከፍተኛ ባለስልጣናት የናይል ውሃ ጥቅምን ለማስከበር ወታደራዊ እርምጃ አይቀሬ ነው ማለታቸው ተሰምተዋል። የሀገሪቱ ከፍተኛ ባለስልጣናት በ1937 ሁሉም የአረብ ሀገራት አንድ ሆነው እስራኤል ላይ እንደወሰዱት እርምጃ ሁሉ አሁንም አረቦች አንድ ሆነው ኢትዮጵያ ላይ እርምጃ እንዲወስዱ ጥሪ ማቅረባቸው ተሰምተዋል። በቅርቡ የአረብ ሊግ በህዳሴው ግድብ ዙሪያ ባወጣው መግለጫ የግብጽና ሱዳንን መብት ለማስከበር እንደሚሰራ አስታውቀዋል። የአረብ ሊግ ዋና ጸሐፊ ሚስተር አህመድ በህዳሴው ግድብ የግብጽና ሱዳን የውሃ መብት በማስከበር የሊጉን ጠንካራ አቋም እንደገና እናረጋግጣለን ብለዋል። ዋና ጸሐፊው በጉዳዩ የሁሉንም ጥቅም ባስከበረ መልኩ ፍትሐዊና አስገዳጅ የሕግ ስምምነት ላይ እንዲደረስ የሚደረገውን ጥረት ሊጉ እንደሚደግፈው ገልጸዋል። የአረብ ፓርላማ ባደረገው አስቸኳይ ስብሰባ ደግሞ የአባይ ወንዝ ለግብጽም ሆነ ለሱዳን የሕይወት ምንጭ መሆኑ ሊታወቅ ይገባል ሲል ማሳሰቡ ይታወሳል። በሌላ በኩል ደግሞ ግብጽ በቅርቡ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጻፈችው ደብዳቤ የህዳሴ ግድቡ ለዓለም አቀፍ ሰላምና ጸጥታ መደፍረስ ምክንያት እንዳይሆን የተባበሩት መንግስታት ጣልቃ እንዲገባ ጠይቃለች። በወቅቱ የኢትዮጵያ መንግስት በሰጠው ምላሽ ግብጽ በውሸት ህዳሴ ግድቡ ለዓለም አቀፍ ሰላምና ደህንነት ስጋት ነው በማለት ለጸጥታው ምክር ቤት ያቀረበችው ትክክል አይደለም በማለት አስታውቀዋል። ከግድቡ ጋር በተያያዘ የሰላምና ደህንነት ስጋት ቢያጋጥም በዛቻና ጸብ አጫሪ ተግባር የተጠመደችው ግብጽ ኃላፊነቱን እንደምትወስድ ለተባበሩት መንግስታት ድርጅት ገልጸዋል። ኢትዮጵያ በድርድሩ ላይ ከስምምነት ተደረሰም አልተደረሰም የህዳሴው ግድብ የውሃ ሙሌት በመጪው ሐምሌ ወር ላይ መከናወኑ እንደማይቀር ለሀገራቱ አረጋግጣለች። በተመሳሳይ መረጃ የህዳሴው ግድብ ጥበቃ ከመቼውም ጊዜ በላይ መጠናከሩን በትናንትናው ዕለት የኢትዮጵያ መንግስት አስታውቋል። መንግስት በሰጠው መግለጫ የህዳሴው ግድብ በሚገኝበት በቤኒሻንጉል ጉሙዝ ክልል
የሚገኙና በሱዳን በኩል ተነስተው በግድቡ ላይ ጉዳት ለማድረስ በሚንቀሳቀሱ ታጣቂ ኃይሎች ላይ እርምጃ እየወሰደ እንደሚገኝ ገልጸዋል። በቤኒሻንጉል ጉሙዝ ክልል የሚንቀሳቀሱ ታጣቂ ኃይሎች በውጭ ሀገራት ጭምር እየተደገፉ እንደሚገኝ መንግስት ማስታወቁ ይታወሳል። የህዳሴው ግድብ በአሁኑ ሰዓት 79% ያህሉ የተጠናቀቀ ሲሆን በመጪው ሐምሌ ወር ላይ ሁለተኛው የውሃ ሙሌት ይከናወናል ተብሎ ይጠበቃል። የአውሮፓ ህብረት ለኤርትራ ሊሰጥ የነበረው ድጋፍ ለሌሎች ሀገራት እንዲሰጥ መጠየቁ ተሰምቷል። የአውሮፓ ህብረት ለኤርትራ ሊሰጥ የነበረውን 120 ሚሊዮን ዩሮ ድጋፉን ለሌሎች ሀገራት ለመስጠት ሐሳብ መቅረቡ ተገልጿል። ህብረቱ ከኤርትራ ጋር በተለያዩ መስኮች ለማከናወን ያቀዳቸው ተግባራት በወቅቱ ለማከናወን ባለመቻሉ የተያዘው ገንዘብ ወደ ሌላ ተግባር እንዲውል ሐሳብ መቅረቡን የአውሮፓ ህብረት ዓለም አቀፍ ትብብር ለቢቢሲ ገልጿል። በዚህም የአውሮፓ ህብረት ለኤርትራ መድቦት የነበረው 120 ሚሊዮን ዩሮ ወደ ሌሎች ሀገሮች እንዲዘዋወር ሐሳብ መቅረቡን ተናግረዋል። ህብረቱ ከጥቅምት 2018 ጀምሮ የሀገሪቱን የፖለቲካ ድባብ ለማሻሻል ለምጣኔ ሀብት እድገትና በሰብአዊ መብት ጥበቃ ማሻሻያዎች ዙሪያ ከኤርትራ ጋር የመስራትን ውጥን ይዞ ሲሰራ እንደነበር የኮሚሽኑ ዓለም አቀፍ ትብብር ዘርፍ አስታውሰዋል። ከዚህ ጎን ለጎን ከኢትዮጵያ ጋር የተፈረመው የሰላም ስምምነት እንዲተገበር ኢትዮጵያና ኤርትራ መካከል የምጣኔ ሀብት ትስስር እንዲፈጥሩና ሀገሪቱ ከድህነት የምትወጣባቸው መንገዶችን ለመቀየስ ታቅዶ ነበር ተብለዋል። የአውሮፓ ህብረት አባል ሀገራት ህብረቱ ከኤርትራ ጋር በጥምረት ሊሰራቸው ካሰባቸው 9 ክንውኖች 8ቱን አጽድቀው 121 ሚሊዮን ዩሮ ተመድቦ እንደነበረም ተገልጿል። ነገር ግን ሚያዝያ 26 የአውሮፓ ህብረት የአፍሪካ ትረስት ፈንድ የተመደበው ገንዘብ ለሌሎች ሀገራት እንዲሰጥ ሐሳብ አቅርቧል። አባል ሀገራቱ በሐሳቡ ከተስማሙ ገንዘቡ ወደ ሌሎች ሀገራት ይዞራል ተብለዋል። ለኤርትራ የተመደበው ገንዘብ ለሌላ ሀገር የመስጠት ሐሳብ የተነሳው የትግራይ ጦርነት ከመቀስቀሱ በፊት ቢሆንም የኤርትራ ወታደሮች በጦርነቱ መሳተፋቸው በሚተላለፈው ውሳኔ ላይ ከፍተኛ ተጽዕኖ እንደሚያሳድር ተሰምተዋል። የአውሮፓ ህብረት የዓለም አቀፍ ትብብር ኮሚሽን ለቢቢሲ እንደገለጸው ለኤርትራ ተመድቦ ከነበረው ድጋፍ መካከል 18 ሚሊዮን ዩሮ ከትግራይ ተሰደው በሱዳን ለተጠለሉ ስደተኞች እንዲውል ሐሳብ ቀርበዋል። ከዚህ በተጨማሪም 63 ሚሊዮን ዩሮ የሱዳንን ዴሞክራሲያዊ ሽግግር ለመደገፍ በደቡብ ሱዳን የተከሰተውንና ወደ ረሃብ እየተሸጋገረ ያለውን የምግብ እጥረት ለመቅረፍ 20 ሚሊዮን ዩሮ እንዲሁም የምስራቅ አፍሪካ ተፈናቃዮችን ስደተኞችን ለመደገፍ 20 ሚሊዮን ዩሮ እንዲመደብ ተጠይቀዋል። አውሮፓ ህብረት የአፍሪካ ትረስት ፈንድ ለኤርትራ ሊሰጠው የነበረውን ድጋፍ ከኤርትራ መንግስት ፍቃድ ሳያገኝ የጊዜ ገደቡ በማለፉ ገንዘቡን ለሌላ ሀገር የመስጠት ሐሳቡ መሰንዘሩንም ህብረቱ አስምሮበታል። ሆኖም ግን ከኤርትራ መንግስት ጋር ፖለቲካዊ ውይይት ለመቀጠል ቁርጠኛ መሆኑንም አስታውቋል። ኤርትራ ለዓመታት በሰብአዊ መብት አያያዟ በአውሮፓና በሌሎች ምዕራባውያን ሀገራት ስትተች የቆየ ሲሆን አሁን ደግሞ በትግራይ ክልል ውስጥ ወታደሮቿን በማስገባቷ ከፍ ያለ ተቃውሞ ገጥሟታል። በእስራኤል የአይሁድ ክብረ በዓል በተፈጠረ መጨናነቅ በርካቶች ተረጋግተው ሕይወታቸው ማለፉ ተገልጿል። በሰሜን ምስራቅ እስራኤል በተፈጠረ መጨናነቅ በርካቶች ሳይሞቱ እንዳልቀረ ተነግረዋል። የእስራኤል የድንገተኛ አደጋ አገልግሎት ኃላፊ ሜገን ዴቪድ በርካቶች መሞታቸውን ያረጋገጡ ሲሆን ቁጥሩን ከመግለጽ ግን ተቆጥበዋል። ሃርቴዝ ጋዜጣ እንደዘገበው ቢያንስ 44 ሰዎች ሳይሞቱ አልቀረም። የድንገተኛ አደጋ ሰራተኞች የቆሰሉትን በማከም ተጠምደዋል ተብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አደጋውን ከፍተኛ እልቂት ብለው የጠሩ ሲሆን ለሟቾች ጸሎት እንደሚያደርጉ
እንደሚያደርጉ ተናግረዋል። ላግቢ ኦመር መንፈሳዊ ፌስቲቫል የሚከበረው በሜሮን ተራራ ላይ ሲሆን ይህ ክብረ በዓል ከኮቪድ ወረርሽኝ መከሰት ወዲህ ምዕመናን በብዛት ተገኝተው ሲከበር ለመጀመሪያ ጊዜ ነበር ተብሏል። በአስር ሺዎች እንደታደሙበትም ተገልጿል። ይህንን አሃዝ አንዳንድ ሚዲያዎች ወደ መቶ ሺህ አስጠግተዋል። በክብረ በዓሉ ላይ የኮሮና ቫይረስ ወረርሽኝን ለመቆጣጠር የሚያስችሉ መደበኛ መመሪያዎችን ለመከተልም የሚሆን ሁኔታ እንዳልነበረ ተዘግቧል። በቦታው በተጠንቀቅ ቆመው የነበሩ አምቡላንሶች አደጋው ልክ እንደተከሰተ ለተጎጂዎች የመጀመሪያ እርዳታ መስጠት ችለው ነበር ተብሏል። ወዲያውኑ ተረጋግጠው የሞቱትንም በሬሳ መጠቅለያ አድርገው ሲወስዷቸው ታይተዋል። እነዚህ የድንገተኛ አደጋ ባለሙያዎች እንደሚሉት ከሆነ 38 ሰዎች በነፍስ ውጪ ነፍስ ግቢ ሁኔታ ላይ ይገኛሉ። አደጋው እንዴት ሊፈጠር ቻለ በሚለው ጉዳይ መጀመሪያ የወጡ ዘገባዎች ለበዓሉ የተዘረጋ ውቅር ተንዶ ነው የሚል የነበረ ቢሆንም ይህ ወደኋላ ላይ ተስተባብሏል። በአስር ሺዎች የሚቆጠሩ የኦርቶዶክስ አይሁድ አማኞች የሚገኙበት ይህ ሃይማኖታዊ ክብረ በዓል በየዓመቱ በሜሮን ተራራ ላይ የሚከበር ሲሆን እሳት በማንደድ ርችት በመለኮስ በጸሎትና በውዝዋዜ የሚታጀብ ደማቅ የአይሁዱ በዓል ነው። በዓሉ በሚከበርበት ስፍራ 100,000 ሰዎች መገኘታቸውን ታይምስ ኦፍ ኢስራኤል ዘግበዋል። የሟቾች ቁጥር በከፍተኛ ሁኔታ ሊጨምር እንደሚችልም አንዳንድ የሀገሬው ጋዜጦች መዘገባቸውን ቢቢሲ ዘግበዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።